ሴት ግን አለች፣ አንዲት ነፍስ ግን አለች፣ ፍቅሯን ከእውነታው አርቃና አራቃ አግዝፋ ያመነች አንዲት ሴት ግን አለች። ሁሉም ሰው ሲያገለኝ ግብሬ ከእድሜ በልጦ ሲያሳድድ ሲያርቀኝ እሷ ግን እሷው ነች፣ ፍጹም ማትቀየር ፍጹም ማትናወጥ መቼም የማትወይ ነፍሷን እያስጨነኩ ጨለማ ብጠራም ስቃይ እንደ ማግኘት በራሴም በሷ ላይ እየሳብኩ ባመጣም ይገርማል ለሷ ግን ጨዋ ነኝ መቼም አላጠፋም። ለእናቴ ንጹህ ነኝ እንከን የማይወጣኝ በሆነው ባልሆነው ስሜን ቢያነሱ አሳምረው ቃላት ቢያሙኝ ወይ ቢያሳሙኝ ግብሬን እያወሱ እኔ ግን ለእናቴ ለምስኪኗ እናቴ ንጹህ በሷ ነኝ በምግባር የታነጽኩ መተኪያ የሌለኝ በግልጽ የምታየው ጥፋቴ ኮስሶ በእናትነት ፍቅሯ ካይን ከልቧ አንሶ መሴ በኔ ከመጡባት ውዷ ጠበቃዬ ማለፍ አትችልም ትከራከራለች። የኔ ልጅ ጨዋ ነው ንጹህ ነው ትላለች። ፍቅር የተሞላ ልቧ እንደ ባህር ሰፊ ስወድቅም ስነሳ የምትሆን ከጎኔ ቀድማ ተሰላፊ እናቴ ብቻ ነች ከኔ በልጥ ተጎርታ እኔን የማሰለች እናቴ ብቻ ነች በዚያ ጨለማ ውስጥ ተስፋ እየለኮሰች ብርሃንን የሰጠች። በዛ ጊዜ ምንም ሲሆን በየትም ሲያደርገኝ ዓለም ከሷ በቀር ያልተቀየረብኝ የለም ከሕፃንነቴ እስካሁን ድረስ ከኔ እኩል ሲያድግ ስቃይ ፍቅሯ ለማይቀንስ በስቃይ ሳደቃት ዳክሬ እዛው በዛው በጭንቅ ሳስቸግራት ፊት ሳታዞርብኝ አብራኝ ለምትሆነው አብራኝ ለምትቆመው ለውዷ እናቴ ከችግር በስተቀር ልጅ መሆነው መቼ ነው? ከዲጥ ወደ ማጡ ሲጓዝ የኖረውን ራሴን አድኜ ልጇ ከመባልም የእውነትም ልጅ ሆኜ በምን አይነት ጥበብ መከታዬን ላኩራት? እንዴትስ አድርጌ በመልካም ስራዬ ስሟን ላስጠራላት? አልቻልኩም፣ አቃተኝ። ወሰን አልባ ስቃይ ጭኜ እያሸከምኳት ለአንዲት ቀን እንኳን ለውዷ እናቴ ልጅነት ነፈኳት። እሷ ለኔ ሕይወት ሰጠችኝ፣ እኔ ለሷ ህመም ሆንኩኝ። ሆኖም ግን እወዳታለሁ። ሁሌም ጸሎቷ ነውና ለውጤን ያሳያት እላለሁ። እወዳታለሁ።